የግል ከፍተኛ ትምህርት ተቋማት ለሀገራዊ ምክክር ውጤታማነት የበኩላቸውን እንዲወጡ ተጠየቀ። ሀገራዊ ምክክር ኮሚሽን ከመላ ሀገሪቱ ከተውጣጡ የግል ከፍተኛ ትምህርት ተቋማት መምህራንና አመራሮች ጋር እየተወያየ ነው። የግል ከፍተኛ ትምህርት ተቋማት በእውቀታቸው ስለ ምክክር ሂደቱ ግንዛቤ በማስጨበጥና በመሳሰል ተግባራት የበኩላቸውን አስተዋጽኦ እንዲያበረክቱ እየተጠየቀ ነው። ሳሙኤል ወርቀየው በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሳሙኤል እንደምን አለ? በትምህርት ዙሪያ እየተነሱ ያሉ ሐሳቦች ምንድን ናቸው? በቀጣይስ ምን እየታቀደ ይገኛል? አመሰግናለሁ ለይኩን። እንደምን ዋልክ? እንደምን ዋላችሁ ተመልካቾቻችን? እንግዲህ በሀገራችን የሚያጋጥሙ አለመግባባቶችና የሐሳብ ልዩነቶችን በሀገራዊ ምክክር ኮሚሽን ለመፍታት የሀገራዊ ምክክር ኮሚሽን ከተቋቋመ እንግዲህ በርካታ ጊዜያት አልፈዋል። በእነዚህ ጊዜያትም የተለያዩ ክንዋኔዎችን እያደረገ ይገኛል። ለአብነትም በተለያዩ በአብዛኛው በሚባሉ በአብዛኛው ክልሎች የተሳታፊዎች ልየታ ማካሄዱ የሚታወቅ ነው። ምናልባት ይህ ኮሚሽን ውጤታማ እንዲሆንና የተፈለገለት ዓላማም አስተዋጽኦ እንዲያበረክት እንግዲህ የኮሚሽኑ ብቻ የሚሰጥ ተግባር አይደለም። የማንኛውንም ባለድርሻ አካላት ርብርብ ይጠይቃልና ለአብነትም የሚዲያ ተቋማትን፣ የፖለቲካ ፓርቲዎች፣ የዲያስፖራውንና አጠቃላይ የትምህርት ማህበረሰቡን ጨምሮ የተለያዩ ባለድርሻ አካላትን ርብርብ ማድረግን ይጠይቃልና ከዚህ በፊትም የተለያዩ ባለድርሻ አካላት ጋር ውይይት ቆይቷል። ዛሬውም የዚሁ አንድ አካል የሆነው የግል ከፍተኛ ትምህርት ተቋማት የቴክኒክና ሙያ ተቋማትን ጨምሮ ማለት ነው ከነሱ ባለድርሻ አካላት ከመምህራን እንዲሁም ደግሞ ከከፍተኛ ትምህርት ተቋማት አመራሮች ጋር ነው ውይይት እያደረገ የሚገኘው። በተለይ በዚህ የውይይት መድረክም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርያን ጨምሮ የተለያዩ ኮሚሽነሮች ተገኝተዋል። በእነዚህም በተለይ ስለ ኮሚሽኑ ምንነት አስፈላጊነትና መቋቋሚያ አዋጅን ጨምሮ የተለያዩ ሰነዶች ወይም አስጨብጫ ስራዎች ተሰርተዋል ወይም ደግሞ ማብራሪያዎች ተሰጥተዋል ማለት ነው። ምናልባት በዚህም በተለይ ለምክክሩ ወይም ደግሞ ለሀገራዊ ምክክር ኮሚሽኑ ውጤታማነት የግል ከፍተኛ ትምህርት ተቋማት ምንድን ነው ሚናቸው የሚለውን ስንመለከት በተለይም የመጀመሪያውና ዋነኛው የሚሆነው በአጀንዳ ማሰባሰብ ሂደቶች ውስጥ መሳተፍ ነው። ቀደም ሲል እንደገለጽኩት በተለያዩ ክልሎች የአጀንዳ ማሰባሰብ ስራዎች አሁን በቅርብ እንደሚጀመሩ ሲገለጽ ቆይቷል። ምንም እንኳን የተሳታፊዎች ሁኔታ ቢደረግም የአጀንዳ ማሰባሰብ ስራዎች ግን የቀጣይ ስራዎች ናቸውና በእነዚህ ስራዎች በመሳተፍ የግል ከፍተኛ የትምህርት ተቋማት አንድ የትምህርት ዘርፍ ወይም ደግሞ ብዙ ምሁራንንና ትውልድን የሚቀርጹ እንደመሆናቸው መጠን በትምህርት ማህበረሰቡ ዘንድ ያለውን አካላት በማሳተፍ በምክክር ሂደቱ ወይም ደግሞ በአጀንዳ ማሰባሰብ ሂደቱ የበኩላቸውን አስተዋጽኦ እንዲያበረክቱ የተገለጸበት ሁኔታ ነው ያለ። ሌላኛው በምክክር አጀንዳዎች ግብዓቶችን መስጠት። ግብዓት ያስፈልጋል። እንግዲህ በተለይ እንደ ሀገራችን የተለያዩ አለግባባ ወይም ደግሞ ለሀሳብ ልዩነት የዳረጉ በርካታ አጀንዳዎችና ሀሳቦች አሉ። በእነዚህ የሀሳብ ግብዓቶችን ከመስጠት አንጻር የግል ከፍተኛ ትምህርት ተቋማት የበኩላቸውን አስተዋጽኦ ያበረክታሉ ተብሎ ይጠበቃልና ከነዚህም መካከል ዋነኛውና ሌላኛው የግል ከፍተኛ ትምህርት ተቋማት ሚና ይሆናል ማለት ነው። ሌላኛው ስንመለከተው ስለ ምክክር ጥቅም መረጃዎችን መስጠት። ምክክር ኮሚሽን ከተቋቋመ በርካታ ጊዜያት አልፈዋል። በዚህም የተለያዩ ስራዎች እየተሰሩ ቢገኙም ግንዛቤ ከማስጨበጥ አንጻር ለትውልድ ለተማሪዎችም ሊሆን ይችላል አጠቃላይ ለትምህርቱ ማህበረሰብ የተለያዩ ግንዛቤዎችን ከማስጨበጥ አንጻር የግል ከፍተኛ ትምህርት ተቋማትን ጨምሮ የቴክኒክና ሙያ ተቋማት ሚናቸው የጎላ እንደሚሆንና በዚህም የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ የቀረበበት ሁኔታ አለ። ሌላኛው ግጭትን በማብረድ በኩል ያው ይታወቃል፣ ሀገራዊ ምክክር ኮሚሽን የተቋቋመበት ዋነኛው ዓላማን በተለያዩ አካባቢዎች ለግጭት የዳረጉ አለመግባባቶችን መፍታት ነውና ምናልባት በእነዚህ ሂደትም ግጭቶች እንዲረግቡ ከመማር ከመደበኛው መማር ማስተማር ሂደት ባለፈም ለትውልድ በሚተላለፍ መልኩ ግጭትን ከማብረድ አንጻር የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ የቀረበበት ሁኔታ አለ። ሌላኛውና ዋነኛው እንደ ግል ከፍተኛ ትምህርት ተቋማት ሚና ሆኖ የተነሳው በምክክር ሂደቱ የምክክር ኮሚሽኑ በሚያካሄዳቸው በማንኛውም ሂደቶች ውስጥ ለሚያጋጥሙ የቴክኒካል ችግሮችና የቴክኒካል ድጋፎችን በማድረግ ረገድ የግል ተቋማት ሚናቸውን እንደሚወጡ ወይም ደግሞ ሊወጡ እንደሚገባ ጥሪ የቀረበበት ሁኔታ አለ። ምናልባት
ምናልባት ይህ የግል ከፍተኛ ትምህርት ተቋማት የቴክኒክና ሙያን ጨምሮ ስለሆነ በዚህ መድረክ የተሳተፉ የሚገኙት የሚያጋጥሙ አንዳንድ የቴክኒክ ችግሮችን በማጋራትና የቴክኒክ ችግሮችን ለመፍታትም አስተዋጽኦ በማበርከት የግል ከፍተኛ ተቋማት ሚናቸውን እንዲወጡ ነው ጥሪ የቀረበው። ምናልባት ለይኩን እንዳጠቃላይ ስንመለከተው በዚህ የውይይት መድረክ ከመላ ሀገሪቱ የተወጣጡ መምህራንና አመራሮች ናቸው የተሳተፉ የሚገኙትና በተለይ መምህራና አመራሮችም የተለያዩ ጥያቄዎችን እያነሱ ነበር። ከነዚህ መካከል እንግዲህ ይህ ምክክር ኮሚሽን ከተቋቋመ ለ3 አመታት ነውና እንዲያገለግል ነውና የተቋቋመ ወይም ደግሞ የተሰጠው ጊዜ ገደብ ለ3 አመታት ነውና እስካሁን ደግሞ 2 አመታት ተቆጥሯልና እስካሁን የደረሰበት ሂደት ምናልባት በተግዳሮቶችም ውስጥ መካከል ሆኖ የሄደበት ሂደት ወይም ደግሞ የደረሰበት ሂደት ጥሩ ቢሆንም ጊዜው እየተገባደደ ነውና ከዚህ በኋላ በተለይም ደግሞ በተሳታፊ ለየተው አቋያ በሁሉም ክልሎች አድሬስ ማድረግ ወይም ደግሞ ተደራሽ ማድረግ ተችሏል ወይ የሚል ጥያቄ የተነሳበት ሁኔታ አለ። ለዚህም ምላሽ የተሰጠበት ሁኔታ አለ በንግግር ማለት ነው። ለአብነትም በትግራይና በአማራ ክልል የልየታ ስራዎች እንዳልተሰሩ ምክንያቱም በወቅቱ ባለው የጸጥታ ችግር ምክንያት ስራዎች እንዳልተሰሩና አሁን ግን በስራዎች እንደተጀማመሩ ለአብነትም በትግራይ ክልል ምንም እንኳን ተጨባጭ ሆነ እስከ ወረዳ እስከታች ድረስ የተሰሩ ስራዎች ባይኖሩም ለአሰልጣኙ ስልጠና የመስጠትና በርካታ ስራዎች እንደሆነና ለወደ ልየታውም የጊዜ ገደቡ እንኳን ባይታወቅ ስራዎችን እንደሚሰሩ ነው የተገለጸው። በአማራ ክልል በተመሳሳይ በተለይ ያው ያለው የጸጥታ ሁኔታ ይታወቃልና ለአሰልጣኞች ስልጠና ተሰጠ እንደሆነና የተለያዩ ኮሚቴዎችም የተዋቀሩ እንደሆነ ተገልጿል። ነገር ግን ምናልባት እነዚህ 2 ክልሎች ላብነት ስራው አዳጋቸው እንጂ በሌሎች ክልሎች ስራዎች ይቀጥላሉና ለወደፊቱም አጀንዳ የማሰባሰብ ሂደቱ እንደሚቀጥል ነው የተገለጸው። በዚህ ሂደትም እንግዲህ የግል ከፍተኛ ትምህርት ተቋማት ሚናቸውን እንዲወጡ ሲሉ ነው ጥሪ ያቀረቡት። እነዚህና መሰል ሐሳቦች ተነስተው አሁን መረጃዎችን ወደ እናንተ ያደረስን ባለን በሰዓትም ሐሳቦች እየተነሱ ያለበት ሁኔታ አለ። እንዳጠቃላይ ይህን ይመስላል። ለይኩን ወደ አንተ ልመልስህ።